ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን በሆሮ ጉድሮ ዞን እንግዲህ አሙር ወረዳ አካባቢ አንድ አባት መገደላቸውን የሚያሳይ መረጃ ደርሶናል። የተገደሉት ደግሞ የኔ ዓለም አየለ ይባላሉ። በዛው በሲደን ቀበሌ እንደሚኖሩ ነው የተገለጸው። አሁን ምንም እንኳን ሀዘን ላይ ቢሆንም ከባለቤቱ ጋር በቀጥታ የስልክ መስመር አግኝተናቸዋል። ቆይታ ምናደርግ ይሆናል። እኔም አባይ ዞሩ አብራችሁ ቆያለሁ። ጤና ይስጥልን እንደምን አሉ? ማን እንበል ስሞትን? መንበር አደመ። በጣም ያሳዝናል። ባለቤቶ ዛሬ ሌሊት እንደተገደለ ነው የተነገረን። እንዴት ነው የተገደለው? አብራችሁ ነበራችሁ? ስለሱ እስኪ መረጃ ይንገሩን። ቤት ውስጥ ነው ደጅ ላይ እንዳለ ነው የተገደለው? ቤቱን ከፍተው ለሊት ላይ ነው? ለሊት ላይ ነው? ሰው አልነበረም በወቅቱ? ወይዘሮ መንበር ሰው የለም? ታጣቂዎች ናቸው? በጦር መሳሪያ ነው የገደሏቸው? ተኩስ ነበረ? ስለዚህ በጥይት ነው የገደሏቸው? ቦምብም ጥለዋል? ለሊት ስንት ሰዓት ይሆናል? አሉ ልጁም ቆስለዋል? ማን ይባላል? ማን ይባላል ስሙ? ምኑ ላይ ነው የቆሰለው? ግንባሩ ላይ? በምንድን ነው የመቱት? በጥይት ነው? አቶ የኔ ዓለም መሳሪያ ነበራቸው? ከሰው ጋር ስጠብ ነበራቸው? የለውም። ስንት ልጆች ወልደዋል? ሲደን ቀበሌ ለረጅም ጊዜ ነው የሚኖሩት? በተፈጸመው ነገር መጥቶ ያገዛችሁ የጸጥታ አካል አለ ወይስ የለም? የጸጥታ አካል አልደረሰላችሁም? አልደረሰም? ለሲደን ቀበሌ አጠቃላይ ያለው ሁኔታ እንዴት ነው? አሁን አካባቢው ማህበረሰብም ተቆጥቷል። ሁኔታው በጣም አሳዛኝ ነገር ነው እያሉ ነው እየገለጹ ያሉትና እርሶ ባለቤቱ ነዎት፣ ምንድን ነው የተሰማችሁ? ልጆችስ ያሉበት ሁኔታ ምን ይመስላል? ያስፈራሯቸው ነበር? እንግዲህ እግዚአብሔር ያጽናዎት። እግዚአብሔር ይስጥልኝ። ሰላም ይሁኑ። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን በሆሮ ጉድሮ ወለጋ ዞን አሙር ወረዳ ሲደን ቀበሌ ላይ ነው እንግዲህ አቶ የኔ ዓለም የተባሉ የአማራ ተወላጅ ናቸው ለሊት ላይ ታጠቁ የኦነግ ሸኔ አባላት የተገደሉት። ሀዘን ላይ ነው ያሉ የአካባቢ ማህበረሰብ። በዛሬው ዕለት የቀብር ስነ ስርዓታቸው እንደሚፈጸም ነው እየተነገረን ያለው። ይህ ግድያ በጣም እየተደጋገመ ነው ያለው አካባቢው ላይ አሙር ወረዳ እና ጃርቲ አካባቢ እንዲሁም ደዱ በርካታ ንጹሃን እየተገደሉ መሆናቸውን የሚያሳይ መረጃ ነው እየደረሰን ያለው። የሟች ቤተሰብ ናቸው ሀዘናቸውን እየገለጹ የሚገኙት።
እነ ተለመናገር ነገሮች በጣም አስከፊ ይሆኑ ነው ያሉት። ዛ አካባቢ ላይ ተደጋጋሚ ነው ስንል እንዲሁ ለማለስ ለፈለግን አይደለም። ባለፈው መስከረም ወር ላይ አቶ ሞላ አህመድ በጥይት ነው የተገደሉት ዛው አሙር ወረዳ ላይ። አቶ አድማሱ ዮሴፍም እንደዚሁ መስከረም 9 ቀን 2013 ዓ.ም በተመሳሳይ በጥይት ተገለዋል። የጦር መሳሪያቸው ሁሉ ሳይቀር የተወሰደበት ሂደት ነው ያለው። ንጹሃን እየታገቱት እየተዘረፉ ነው ያሉት። እነ አቶ ተስፋ አላምኔም በተመሳሳይ ከአንድ ሳምንት በፊት ነው ዘው አካባቢ የተገደሉት። እንግዲህ የሆነ ያለው ነገር የሆነ ግሸኔ ጦር ብቻ አይደለም እንግዲህ የሆነ እየፈጸመ ያለው አካባቢ ያሉ ታጣቂዎች ሳይቀር የልዩ ኃይል አባላት ሳይቀር እየተባበሯቸው ነው ከነሱ ጋር ተቆራርጠው ትግል አይገቡም የሚል መረጃ ነው እየደረሰን ያለው። እንግዲህ ዘው አካባቢ ያሉ አማራሮችንም በቀጥታ በስልክ ለማነጋገር እናደርገው ጥረት ብዙውን ጊዜ እየተሳካ አይደለም። ፍቃደኛ አይደሉም ስብሰባ ላይ ይህንን የሚሉት መረጃ ለመስጠት ለማጋራት ፍቃደኛ ያለመሆን ሁኔታ ነው ያለው። እንግዲህ የኦሮሚያ ክልል በክልሉ ውስጥ ያሉ ንጹሃንን መብት ጥቅምና ፍላጎት የማስከበር ግዴታም ኃላፊነትም አለበት። ሁሉንም በክልሉ ውስጥ የሚኖሩ ዜጎችን በኩል የማየት ህገ መንግስታዊ ግዴታም አለበት፣ የሞራልም ግዴታ አለበት። በአማራ ክልል በተለያዩ አካባቢዎች የሚኖሩ ወገኖች እያንዳንዱ ብሔረሰብ መብትና ጥቅሙ እንዲከበርለት ራሱን በራሱ እንዲያስተዳድር የማድረግ እንቅስቃሴዎችና ተግባራት እንዳሉ ይታወቃል። ነገር ግን ኦሮሚያ ክልል ላይ በተደጋጋሚ የምንሰማው ነገር ንጹሃን በግፍ እየተገደሉ ያለበት ሂደት እንዳለ አመላካች ነው። ይሄ ነገር የፌደራል መንግስት የሚመለከተው አካል ሁሉ እጁን አስገብቶ በመስራት ሊያስተካክል ይገባል የሚል የኗሪዎች ቅሬታ በተደጋጋሚ እየደረሰን ያለው የሚመለከተው አካል አሁንም ጉዳዩን በአጽንኦት ተመልክቶ መፍትሄ እንዲሰጥበት ለማሳሰብ እንፈልጋለን። አባይ ዞር ነበርኩ ከአማራ ሚዲያ ማዕከል። ሰላም።